ለሞተች ልጇ ይቅርታ አላደርግም ያለችዋ እናት ይህ ድርጊት የተከሰተው በሳኡዲ አረቢያ ውስጥ ነው ልጅ በእድሜ የሚበልጣትን ሰው መርጣ ማግባቷ ከእናትዋ ከፍተኛ ቅሬታ ውስጥ እንድትገባ ዳርጓታል እናት ለልጄ ይሆናል የምትለውን ሰው አዘጋጅታ ልትድር የነበረ ቢሆንም ልጅ ግን በገዛ ፍቋዷ ይሆነኛል ካለችው ሰው ጋር ትዳር መስርታ መኖር ጀምራለች በዚህም ምክንያት እናት ልጇን አይንሽን ለአፈር በማለት ለብዙ ዘመናት ርቃ ትኖራለች በእነዚህ ረዥም የቁርሾ ዘመናት ውስጥ ግን ልጅ በተደጋጋሚ እናቷ ዘንድ የሄደች ቅርታዋን ለማግኘት ብዙ ጥረት ከማድረግ አልቦዘነችም ልጅም ተስፋ ሳትቆርጥ በተደጋጋሚ የሄደች ለቅሶ ባጀበው ተማጽኖ እናቷን ይቅርታ እንድታደርግላት ብትለምንም እናት በፍጹም ቋቋሟ ልትመለስ አልቻለችም የልጅቷ ባለቤትም ይቅርታ ከተነፈገችው ምስቱ ጋር በትዳር ውስጥ ያፈሯቸውን ልጆች ይዘው እናት ጋር ቢሄዱም የእናት ልብ ግን ፈጽሞ መራረት አልቻለም ነገሮች በዚህ ሁኔታ ውስጥ እያሉ ይቅርታ የተነፈገችው ልጅ በከፍተኛ የካንሰር ህመም ስትሰቃይ ቆይታ በስተ መጨረሻም ከዚህ አለም በሞት ትለያለች የልጅቷ መሞት የእናትን ልብ ያርዳል ተብሎ የሬሳ ሳጥኑ ወደ እናቷ ቤት ቢመጣም እናት ግን አስክሬኑን ለማየት ፈቃደኛ አልሆነችም እናት ለሞተችዋ ልጅ ይቅርታ ለማድረጓ ብዙዎችን ያስደነገጠ ክስተትም ሁኗል ይህች እናት ቅርበት ባላቸው ሰው ጭምር ለልጇ ይቅርታ እንድታደርግ ብትለመንም ይቅርታዋን እንደማትቀበለ ሳውቃለች በስፍራው የነበሩ የአይን እማኞች ነገሩን ልብ ሰባሪ ሲሉ ገልጸውታል እናት ልጇን አልምርም ስትል ማየት በራሱ ይከብዳል ይላሉ በህይወት እያለች የእናቷን ይቅርታ ለማግኘት ስትጥር የነበረችዋ ሴት በስተ ከተሰበረው ልቧ ጋር ተቀብራለች ጥፋቱ የእናት ወይስ የልጅ መረጃውን ያገኘነው ካል አረቢያ የመረጃ ምንጭ ነው